ሰላም የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? ዛሬ በጥያቄያችሁ መሰረት ጠቃሚ ሀሳብ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ላይ የምናየው አንድ ሰው በእናንተ በከፍተኛ ደረጃ ሲሳብ፣ ለእናንተ ፍቅር ሲኖረው፣ ለእናንተ ጤናማ የሆነ የፍቅር ስሜት በሚኖረው ጊዜ ሊያሳያችሁ የሚችሏቸውን ለየት ያሉ ባህሪያቶች እናያለን። አንዳንዶቻችሁ እነዚህን ጥያቄዎች ጠይቃችሁኛል። አንዳንዴ ምን አለ በፍቅር ህይወት ውስጥ አንዳንድ ሰዎች በተፈጥሯቸው ፍቅራቸውን በአፋቸው የመግለጽ አቅም የሌላቸው ሰዎች አሉ። ካስተዳደግ ሊሆን ይችላል፣ አይናፋርነት ይዟቸው ሊሆን ይችላል፣ ብዙ ባህሪያት ሊኖሩ ይችላሉ። ከዛም ባለፈ በባለፈው ፍቅር ህይወታቸው ተጎድቶም ሊሆን ይችላል። በዚህ ሰዓት ላይ በአፍ ከሚያወጡት ቃል በተቃራኒ በተግባርና በተለያየ መንገድ ባህሪያቶችን፣ ምልክቶችን ሊያሳያችሁ ይችላሉ። እነሱን ሀሳቦች በዛሬ ቪዲዮ ላይ እናያለን። በተቃራኒው ደግሞ ፍቅራቸውን በአፋቸው ብቻ የሚገልጹ ሰዎች አሉ። ተግባር ላይ ዜሮ ናቸው። ውስጣቸው እውነተኛ ፍቅር ስሜት አይደለም ያለው። በአጠቃላይ በዛሬ ቪዲዮ ላይ ጠቅለል ያሉ ሀሳቦችን እናያለን። በጣም የምትጠቀሙበት ጠቃሚ ሀሳቦችን የምታገኙበት ቪዲዮ ነው። ብዙዎቻችሁ ብዙ ትምህርቶችን ታገኙበታላችሁ። አንዳንዶቻችሁ ላይ ለተፈጠረ አንዳንድ ጥያቄዎች ምላሾችንም ያዘለ ቪዲዮ ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ይህን ቪዲዮ ለሌሎች እህቶችም ሼር ማድረጋችሁን አትዘንጉ፣ እጅግ በጣም ጠቃሚ ስለሆነ። እኔ ዶክተር ዳኒ ይባላለሁ። ስነ አእምሮና የስርዓተ ጾታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ብታደርጉ ከጎን ያለችውን የደውሉ ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። የመጀመሪያው ሀሳብ፣ ተቃራኒ ጾታ ብዙ ጊዜ በእናንተ በሚሳብበት ጊዜ ለእናንተ እውነተኛ ፍቅርና ለእናንተ መልካም ስሜት በሚኖረው ጊዜ ከሚያሳያችሁ ባህሪ መካከል የእናንተን ተግባራትና የእናንተን ስብዕናዎች የማንጸባረቅ ባህሪን ልታዩበት ትችላላችሁ። ምን ማለት ነው ይሄ? የእናንተን ባህሪና የእናንተን ስብዕና የማንጸባረቅ ማንነት ስንል የእናንተን መጥፎ ባህሪ እያልን አይደለም። ሰዎች ለእናንተ መልካም ስሜትና ፍቅር በሚኖራቸው ጊዜ እናንተ ለምታደርጓቸው፣ ለምትሰሯቸው ነገሮች አክብሮት የመስጠት እናንተ ለምታረጋቸው ነገሮች ፍላጎት የመኖር ባህሪን ያሳያሉ። እናንተ መልካም ብላችሁ የምታረጓቸው ነገሮች፣ እናንተን በሚያዝናናችሁ ጉዳዮች ላይ የመሳብ ፍላጎትን የማሳየት ባህሪን ታዩባችኋላችሁ። ይሄ የመጀመሪያው ምልክት ሊሆን ይችላል። በአጠቃላይ ለእናንተ ጊዜም ቦታም ለፍላጎቶቻችሁ፣ ለድርጊቶቻችሁና ለውሳኔዎቻችሁ ይህን ባህሪ ያሳያሉ። በዋነኝነት የእናንተን መልካም ስብዕናና ባህሪ ያንጸባርቃሉ። እናንተን የመምሰል አይነት ስብዕናን ታዩባቸዋላችሁ። ይሄኛው የመጀመሪያው ምልክት ነው። ሁለተኛ፣ አጥብቀው ሀሳቦቻችሁንና ውሳኔዎቻችሁን ይደግፋሉ። ይህን ማለት ግን የምታደርጉት ነገር እነሱን የሚጎዳ እንደሆነ እያወቁ፣ ጤናማ እንዳልሆነ እያወቁ እናንተ የምትሉት ነገር ሁሉ ትክክል ነው፣ እውነት ነው ይላሉ ማለት አይደለም። ነገሮችን በተቻላቸው አቅም ከእናንተ አንግል ለማየት ይጥራሉ። እናንተ ነገሮችን በጤናማ መንገድ፣ በአውንታዊ መንገድ ለማየት የጠራችሁበትን ሁኔታዎች በመፈተሽና እነሱን በመለየት ከእናንተ ጋር በሀሳባችሁ በውሳኔያችሁ አብረው ለመቆም በጣም ፈቃደኛ ናቸው፣ ጥረት ያሳያሉ። አንዳንዴ ምን አለ በፍቅር ህይወት ላይ ተቃራኒ ጾታ ለእናንተ ጤነኛ ስሜት ሳይኖረው ሲቀር የመዋዠቅ ባህሪን በሚያመጣበት ጊዜ ከእናንተ ውሳኔና ከእናንተ ሀሳብ ጋር አብሮ ለመቆም ብዙ አይታገልም። ብዙ ጊዜ በተቻለው አቅም እናንተ ከምታነሱት ሀሳብና ከውሳኔዎቻችሁ ውስጥ አውንታዊ ነገሮችን ለማየት ሳይሆን የሚጥረው የሚታይ አውንታዊ ነገር እያለ አሉታዊ ነገሮችን በማውጣት ከእናንተ ለመቃረን ነው ብዙ ጊዜ የሚጥረው። ይህን የሚያደርግበት ምክንያት እኔ ትክክል ነኝ የሚል አመለካከት ስላለበትና ከእኛነት ስሜት ወጥቶ እኔነት ስሜት ላይ ስላለ ነው። እውነተኛ ፍቅር ለእናንተ ተቃራኒ ጾታ በሚኖረው ጊዜ ከኔነት ስሜት ወደ እኛነት ስሜት ያድጋል። ያ ስሜት ደግሞ በተሻለው አቅም በውሳኔሽ በምታደርጊያቸው ነገሮች ላይ ከአንቺ ጎን ለመቆም ጥረት እንዲያደርግ ያግዘዋል። ይህን ስል በብዙ አንግል ነው። ብዙ ሀሳቦችን ማንሳት እንችላለን። ውሳኔ ስንል በመካከላችሁ ሊኖሩ በሚገቡ ገደቦች ልክ፣ በመካከላችሁ በሚኖሩ እቅዶች፣ በአጠቃላይ በእነዚህ ሀሳቦች ላይ በተቻለው አቅም ከእናንተ ጎን ለመቆም የተቻለውን ያህል ጥረት ያደርጋል። ሶስተኛ፣ ከእናንተ ጋር የሚኖረው አካላዊ ንክኪ በጠቅላላ ግንኙነት ወደ ማድረግ የሚገፋው አይደለም። ምን አለ መሰላችሁ፣ በፍቅር ህይወታችሁ ውስጥ አንድ ሰው ከእናንተ ጋር እውነተኛ ፍቅር በማይኖረው ጊዜ አብዛኛው ኦልሞስት ከ90% በላይ ከእናንተ ጋር ባለው አካላዊ ንክኪ እጅሽን በያዘ ቁጥር፣ ሊያቅፍሽ በሞከረ ቁጥር ግቡ ወደ ግንኙነት ሊገፋ የሚችሉ ነገሮችን ወደ ማድረግ ነው። በእውነተኛ ፍቅር ውስጥ ግን ምን አለ
ራስን መቆጠብ አለ፣ ራስን መግዛት አለ። ይሄ ራስን መግዛት ምንን ይፈጥራል? ጤናማ የሆነ አካላዊ ንክኪ እንዲኖራችሁ ያደርጋል። አንቺም በማቀፉ ውስጥ መልካም ስሜትን ፍቅርን ሼር ለማድረግ ነው እንጂ አንቺን በማቀፉ ውስጥ ወደ ግንኙነት ሊገፋ የሚችሉ ነገሮችን ለማድረግ አይደለም። ሁሌ በተገናኛችሁ ቁጥር፣ በተቀመጣችሁ ቁጥር፣ ለታወሩ ባላችሁበት ጊዜያት ሁሉ አንቺን ማቀፉ፣ አንቺን እጅሽን መያዙ ግንኙነት ሊገፋ የሚችሉ ነገሮችን ለማድረግ አይደለም። ወነተኛ ፍቅር ከሌለ በሁለታችሁ መካከል መሰረቱ አካላዊ ነገር ከሆነ አብዛኛው ጊዜ በደንብ አስምሩበት። ሚኖራችሁ አካላዊ ንክኪ ጤናማ የሆነ ፍቅርን ለመካፈል አይደለም። ሚኖራችሁ መተቃቀፍ፣ ሚኖራችሁ እጅ ለእጅ መያያዝ ግፊቱ ግንኙነት ለማድረግ ነው። ከግንኙነት ጋር ተያይዞ ያሉ ሁኔታዎችን ለማድረግ ነው። ይሄ ግን ከዛ የጸዳ ነው። ጤናማ የሆነ ከግንኙነት የነጻ በሁለት መልካም በሆነ ፍቅረኛሞች መካከል የሚኖር አካላዊ ንክኪ አለ። ይህ አካላዊ ንክኪ በሁለታችሁ መካከል ካለ ውስጣዊ ትስስር ጋር የሚኖር ጤናማ ነገር ነው። ማቀፍ፣ አንቺን እጅ መያዝ፣ አንቺን ወደ እሱ ማስጠጋቱ ለሌላ ነገር አይደለም። ጤናማ የሆነ ፍቅርን ሼር ለማድረግ ከአንቺ ጎን መሆኑን ለማሳየት ነው። ይሄን በግልጽ ታዩበታላችሁ። ራስን መግዛትን ማለት ነው። አራተኛ፣ አንቺን ማግኘት አለመቻሉ፣ ከአንቺ ጋር ማውራት አለመቻሉ እንዲበሳጭ እንዲያኮርፍ ያደርገዋል። እዚህ ጋር በደንብ አስምሩ። አንዳንድ ጊዜ ተቃራኒ ጾታንም መረዳት ያስፈልጋል። ለምሳሌ ያክል በሰዓቱ የምታወሩበት ጊዜያቶች ሊኖሩ ይችላሉ። በዛ ሰዓት አንቺን ማግኘት አለመቻሉ፣ በዛ ሰዓት አንቺን ለሱ መደወል አለመቻልሽ ወይም እሱ ደውሎልሽ ማንሳት አለመቻልሽ አንቺን ማግኘት አለመቻሉ ሊያበሳጨው፣ የባህሪ መለዋወጥን ሊያመጣበት ይችላል። ይሄ አሉታዊ ባህሪ አይደለም፣ ግልጽ ነው። ናፍቆት ብለን የምንጠራው ስሜት የሚፈጥረው ነገር ነው። ይህም ባህሪ ተቃራኒ ጾታ ጋር ስታዩ በሌላ አንግል አትወርግሙት። ሰዎች በባህሪያቸው አብሯቸው ሊሆን የፈለጉት ሰው ወይም ደግሞ በእንዲህ አይነት ልምድ ውስጥ የነበረን ሰው በሚያጡበት ጊዜ የባህሪ መለዋወጥ ይፈጠራል። ይሄ ባህሪ መለዋወጥ ራሱን የቻለ መነጫነጭን፣ ማኩረፍን ሊፈጥር ይችላል። ይህም ባህሪ እሱ ጋር ያያችሁት እናንተ ጤናማ ስሜት ስላለውና እናንተን በማጣት ውስጥ ከተፈጠረ ናፍቆት ጋር ተያይዞ የመጣ ነው። እናንተን ማግኘት አለመቻሉ እንዲያኮርፍ፣ እንዲበሳጭና የባህሪ መለዋወጥን እንዲያመጣ ሊያደርገው ይችላል። በተመሳሳይ መንገድ ይህም ባህሪ እናንተ ጋርም ልታዩ ትችላላችሁ። አንዳንዴ ግን ይሄ ባህሪ ገፍቶ በሚወጣበት ጊዜ ተቃራኒ ጾታ ላይ መልካም ስሜት ሊያፈጥር ይችላል። ይሄ በጣም የተጋነነ ጥገኝነትን ሊያሳይ ይችላል። ይህን ባህሪ እሱ ጋር ያያችሁት ለእናንተ እውነተኛ ፍቅር ስላለው፣ ከዛ ጋር ተያይዞ የመጣ ስለሆነ እንዲህ አይነት ጊዜ ላይ መኩራት፣ እንዲህ አይነት ጊዜ ላይ አጉል ባህሪ ማሳየት መልካም አይደለም። ተፈታጥፍታችሁ ይህን ባህሪ ስታዩበት መታገስና ይቅርታ መጠየቅ ግዴታ አስፈላጊ ነው። አምስተኛ፣ ለእናንተ ጤናማ ብለን የምንጠራችሁን ባህሪያቶች ያሳያሉ። ከእናንተ ጋር መሆን እንደፈለጉ የሚያሳብቅባቸውን ባህሪያቶች ያሳያሉ፣ ግን ደግሞ ለመወሰን ይቸግራሉ። ይህ ባህሪ እንደ መልካም ልንወስደው እንችላለን። አንዳንዴ ሰዎች በባለፈው ህይወታቸው ችግር በሚያጋጥማቸው ጊዜ፣ ለምሳሌ ከላይ የጠቀስኳቸውን ባህሪያቶች ያሳያችኋል፣ አሁንም ግን ከእናንተ ጋር አብረው ለመሆን ለመወሰን ይቸግራሉ። የሆነበት ምክንያት በተለያየ ምክንያቶች ሊሆን ይችላል። ከነዚህ በጣም በዋነኝነት ልንጠቅሰው ከምንችለው ባህሪ መካከል ከዚህ በፊት በነበራቸው ህይወት በተቃራኒ ጾታ መገፋት፣ በተቃራኒ ጾታ በደል መድረስ ነው። ለምሳሌ ያክል አንድ ወንድ ልጅ ባመናት ሴት ፍቅረኛዬ ብሎ ባመናት ሴት በሚከዳበት ጊዜ፣ መከዳት ስንል እሱን በሌላ ሰው መለወጥ ሊሆን ይችላል፣ በተለያዩ ምክንያቶች በነበረው ፍቅር ህይወት ላይ በሚጎዳበት ጊዜ፣ በዛ ሰዓት ላይ የሚኖረው በሴቶች ላይ የሚኖረው የወረደ እምነት ለእናንተ ጤናማ ስሜት እንኳን ቢኖረውም በእናንተ ላይ ቁርጠኛ እንዳይሆን፣ ከእናንተ ጋር አብሮ እንዳይቀጥል ሊያረገው ሊገታው ይችላል። በእንዲህ አይነት ሁኔታ ወቅት፣ በእንዲህ አይነት ጊዜ ላይ የባለፈው ህይወቱን ለማጥናት ለማየት መሞከር ጥሩ ነው። ግለሰቡ እንዲህ አይነት ሂስትሪ ካለው፣ እንዲህ አይነት ነገሮች ከዚህ በፊት አጋጥመውት ከሆነ በተቻላችሁ አቅም በእናንተ ላይ ሙሉ እምነት እንዲኖረው ከእናንተ የሚጠበቀውን ጥረት ማድረግ አስፈላጊ ነው። ይሄ ግለሰብ ምናልባትም ጊዜ ሊፈልግ ይችላል፣ ወደ ራሱ እስኪመለስ፣ ባለፈው ህይወቱ የደረሰበትን በደል እስኪረሳ ጊዜ ሊፈልግ ይችላል። አንዳንድ ሰዎች በፍቅር ህይወታቸው ላይ ከዚህ በፊት በነበረ ህይወታቸው ይጎዱና ከዛ ሳያገግሙ ወደ ፍቅር ህይወት ይመጣሉ። በዚህ ሰዓት ላይ ባለፈው ህይወታቸውን ረስተው አሁን ባገኙት ሰው ላይ እምነት ለመፍጠር ይህን ሰው ለማመን ይቸግራሉ፣ ሙሉ በሙሉ ከባለፈው ህይወታቸው ስላልዳኑ። እንዲህ አይነት ነገሮች በምታዩበት ጊዜ ግለሰቡ እንዲድን፣ ወደ ራሱ እንዲመለስ ጊዜ መስጠት አሊያም በእናንተ ላይ ጠነከረ እምነት እንዲኖረው ማድረግ አስፈላጊ ነው። ስድስተኛውና ዋነኛው
ጤናማ ለእናንተ ስሜት ያላቸው ለእናንተ ፍቅር ያላቸው ሰዎች እናንተን ከመጥፎ ነገር ይስቧችኋል ወደ መልካም ነገር ይገፋችኋል። ከነዚህ ሰዎች ጋር አብራችሁ መሆን በጀመራችሁ ግዚያቶችና ከነሱ ጋር ባላችሁበት ግዚያት ላይ አብዛኛው ነገሮቻችሁ ወደ መልካም ነገር ያጋደሉ ናቸው። በብዙ አንግል እናየው እንችላለን። ከሱስ አንጻር እናየው እንችላለን። መልካም ካልሆኑ ጓደኞች ጋር ከመዋል ልንለው እንችላለን። ካዋዋል ጤናማ ካልሆነ አዋዋል ጋር ልንወስደው እንችላለን። ከተዛባ ባህሪ ጋር ልንወስደው እንችላለን። ማንነትን ከማጣት ጋር ልንወስደው እንችላለን። እነዚህ ሰዎች ከብዙ መጥፎ ነገሮች የሳቧችሁ ወደ መልካም ነገሮች የሚገፋችሁ ሰዎች ናቸው። በአጠቃላይ በእኔ እምነት አንድ ሰው በትክክልም የእናንተ መሆኑን የህይወት አጋራችሁ መሆኑን ማወቅ ከምትችሉበት በጣም መሰረታዊ ነገሮች መካከል ይሄ ግለሰብ ጤናማ ከሆኑ ማንነቶች እያራቃችሁ ነው ወይስ ጤናማ ለሆነ ማንነት እየገፋችሁ ነው የሚለውን መመለስ መቻል ነው። ያን መመለስ ከቻላችሁ በትክክልም ይሄ ግለሰብ ለእናንተ እውነተኛ ፍቅር አለው። አንዳንዴ ግን ምን አለ ምናልባትም ግለሰቡ እናንተ ጋር መጀመሪያ አካባቢ ላይ ሲመጣ የተዛባ ባህሪ ሊኖረው ይችላል። ያን ባህሪ በእናንተ አማካኝነት ማስተካከል ከቻላችሁ ይሄ እጅግ በጣም ትልቅ ስብእና ብለን ልንወስደው እንችላለን። ግለሰቡን ከመጥፎ ማንነት ቀይራችሁ ወደ መልካም ስብእናው ማምጣት ከቻላችሁ በትክክልም እናንተ ለዚህ ግለሰብ የተሰጣችሁት ህይወት አጋሩ ናችሁ። በተመሳሳይ መንገድ እሱም ያን አይነት ስብእና እናንተ ጋር ከፈጠረ በትክክልም እናንተ እውነተኛ አጋር ናችሁ። ዘላቂ ፍቅርን መመስረት ትችላላችሁ። በአጠቃላይ በዛሬ ቪዲዮ ላይ መልካም ሐሳቦችን እንዳገኛችሁ በተስፋ አደርጋለሁ። በቀጣይ ማስተማሪ ቪዲዮዎች ከምንገናኝ ይሄን ቪዲዮ ሼር ማድረጋችሁን አትዘንጉ። አከብራችኋለሁ። መልካም ጊዜ። ባይ።